ወንባርሌ አደባባይ የጋራ አደባባይ ነው። ካርል አደባባይ የጋራ አደባባይ ነው። ሚኒሊክ አደባባይ የጋራ አደባባይ ነው። ፒያሳ አቡነ ጴጥሮስ ለሀገር ስለሞቱ የጋራ አደባባይ ነው። አገራዊ ነገሮችን እዛ መግለጥ ይቻላል። መስቀል አደባባይ ግን ስርዓተ አምልኮ የሚፈጸምለት ስለሆነ በመስቀሉ ለሚያምኑ ለባለማተቦቹ ልጆች ብቻ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። አዳዲስ እስላማዊ ዳዋዎች፣ ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ ሰብስክራይብ ያድርጉ፣ የደውል ምልክቱንም ይጫኑ። ወይኔ ወይኔ! አተገደሉት አተገደሉት! አተሞተ ወይኔ ወይኔ! አተሞተ ወይኔ! ሞተ አተ ወይኔ ሞተ! አተ ቢባል ማለት ይላል። አተ ምን እናዳ ወይኔ! ሲያሳስ ያረፍ። አረ አንተ ዳግም ዳግም እንዳትወርድ! አተ ዳግም ና ክፍል ደቅበል ደቅበል ክፍል ክፍል ደቅበል። ወይኔ ሞተ እኮ በቃ። ማኑ አጥና ክበረ ዝቃታንሳ ሂድና ትረኝ ዝበል ዝበል። ወይኔ ወይኔ ሞተ ሞተ በቃ። የለም እኮ ሞቷል። ወይኔ በሚሴስም ሞተ እኮ። አተ ሞቷል እኮ ሞተ ሞተ። የአካባቢውን ደህንነት ኢኮኖሚያዊና ፖለቲካዊ ሂደት ኢንፍሉዌንስ ማድረግ ስትጀምሩ ጎንደር ያለው ወንድ የሃይማኖት ወንድማችሁ ይከበራል። ትግራይ ያለው የሃይማኖት ወንድማችሁ ይከበራል። እናንተ ኦሮሚያ ውስጥ ደካማ ሆናችሁ ልፍስፍን ሆናችሁ ተከፋፍላችሁ ተዳክማችሁ የእናንተ መሬት ህንድ እየሸበቸበው የሚኖር ከሆነ እናንተ ብቻ አይደለም የምትናቁት፣ ከእናንተ ጋር የሃይማኖት የሚጋራው ሶማሊያ ያለው ስቡ ጅቡቲ ያለው ሁሉም ይናቃል። ሃይማኖታችሁን ማስከበር የምትችሉት እንደ ሙስሊም እና እስላም እዛ አካባቢ መከበር የምትችሉት ይሄንን ህዝብን ለመከፋፈል አይደለም። የአካባቢው ፖለቲካ በብሔር የተከፋፈለ ነው። እንደ ብሔር ጠንካራ ሆናችሁ የራሳችሁን ጥቅም አስከብራችሁ የወንድሞቻችሁን ጥቅም ለማስከበር ስትንቀሳቀሱ ብቻ ነው። ከተዳከማችሁ እንደ ኦሮሞ ከተዳከማችሁ ለሌላውም ጠንቅ ነው የምትሆኑት፣ ላያቢሊቲ ነው የምትሆኑት። እንደ ኦሮሞ ከተጠናከራችሁና የአካባቢውን ፖለቲካ ኢንፍሉዌንስ ማድረግ ከቻላችሁ ለሌላውም ኩራት ተገን እንደ ገዳው ዘመን። ጋዜጠኞች ወንድሞቻችን እህቶቻችን በጣም ታስገርማላችሁ። እናሳውቃችሁ እንንገራችሁ። እኔ በዚህ ምን ነገር አልፈልግም፣ ስልጣንም አልፈልግም። ረብ ለዓለሚን አላሻብኝ እንጂ አስገራሚው ተሰባስባችሁ ትመጣላችሁ፣ ቁንጠል አድርጋችሁ ታሳልፋላችሁ። ሸር እንዳለ ሸሯን ታሳልፋላችሁ። ኸይሩን ጠቃሚውን ትተውታላችሁ። መልካም ንግግር አስተላልፈን እንደሆነ ቆንጥላችሁ ታስተላልፋላችሁ። ይሄ ከሆነ ባትመጡ ነው የሚሻለው። አትመጡ ይሻላል ነው የምንለው። አደራችንን የምናስተላልፈው ምናልባት የተሰራችሁበት የተናገርነውም በአጠቃላይ እንድታስተላልፉ አደራ እንላለን። እንደ ሀገር አሁን የምንቀጥለው ጥፋት የሚያጠፋ አካል ሲያጠፋ ጥፋትን በመድገም አይደለም ውጤት የሚመጣው። ነውርን በነውር አናክመውም፣ ጥፋትን በጥፋት አናድነውም። እስልምናችን እንደሚያዘን የራሳችን የሆነ መለያ ማንነት አለን። ያንን መሰረት ተከትለን ነው የምንሄደው። እንደ አጠቃላይ ዛሬ ይህንን ያማረ ይህን ያክል ህዝብ ያለበትን የኢፍጣር ፕሮግራም በዚህ አይነት በአማረ መልኩ በሰላም ሁላችንም አክብረን ለሀገራችን ለሰላሙ ለህዝባችን ለአንድነታችን ዱዓ አድርገን በዚህ መድረክ ላይ ከተለያዩ ቤተ እምነቶች የተወከሉ የሃይማኖት አባቶች፣ ፓስተሮች፣ ቀሳውስቶች ይህን ጥሪ አክብረው ከጎናችን ቁመዋል። እኛም የሚያምርብን እንደ ኢትዮጵያዊነት የሚገልጸን ይሄ ነው። ተከባብረን እውቅና ተሰጣጥተን ስንኖር ይሄንን እናስቀጥላለን። ጥፋቱን እንቃወማለን። እጅ ለእጅ ተያይዘን በሰላም በአንድነት ሀገር እናስቀጥላለን ነው የምለው። ለዚህ ፕሮግራም የተባበራችሁ ሁሉ ክብር ይገባችኋል። እናመሰግናችኋለን። ቢስሚላህ ወሰላቱ ወሰላሙ አላ ረሱሊላህ። ኢንሻአላሁ ተዓላ ይህች አጠር ያለች ማስታወሻ የምትሆነው አደባባይ ላይ ኢፍጣር ስለሚባለው ጉዳይ ነው። እንደሚታወቀው አንድን ጉዳይ ማንም ሰራው ማን ማዘዘበት ማን ማስረጃ ይጠየቃል።
بسم الله والصلاة والسلام على رسول الله إن شاء الله تعالى يتشات الرئيليش مستوشا متونو عدى بابايلة إفتار سلمي بالو قدينو عندما يتاوكو عندن قدين ما نم سرعو ما نم ما ززبت ما نم ما سرجي تيقال በሸሪ አችን ሰዎች ተነስተው አዲስ የሚፈጥሩት ነገር የለም አንድ ሁለተኛ ሌሎች አካላት ሲሰሩት ቢዳም ይሆን እኛ سنሰራው ሱና ይሆን ምንም ጉዳይ የለም ለምሳሌ መውሊድ የሚያከብሩ ሰዎች ምን ብለን እንጠይቃቸዋለን መውሊድ ቢዳ ነው በእስልምና የለም ሲባሉ ምን ይላሉ እኛኮ ብለው ሚዘረዝሯቸው ምክንያቶች አሉ ምስኪኖችን ለማብላት እንዲ ለማድረግ ይላሉ ምክንያቱ ግን ተቀባይነት የለውም ልክ እንደዚህ አደባባይ ላይ ኢፍጣር የተባለው አምና ሲጀመር ምክንያቱ ራሱ ምን እንደነበረ ባላህ ፍቃድ አምና የለቀቁት ትምርት አለ እሱን ከዚህ ትምርት ጋር አንድ ላይ አያይዤ ለቀዋለሁ ንያው ራሱ ያላህ ፍቃድ የተፈለገበት ሳይሆን የፖለቲካ ጅምር ነው ምን ያሉበት ስለ አባይ ጉዳይ ባነር ሰርተን እናነሳለን ያሉበት አባይና ኢፍጣርን ምንም ያገናኛቸው ነገር የለም ሁለተኛ ሲቀጥል ደግሞ ማለት ነው አደባባይ ላይ ለምናስፈጥረው የተባለ አንጸባራቂ ሰደርያ ልጆች እየለበሱ ካርቶን አሲዘው አብነት አደባባይ ላይ ቤተል አደባባይ ላይ የተለያዩ ቦታዎች ከሰው ኪስ ማውጣት የሚቀራቸው ትንቅንቅ የሆነ ስራ የሚሰሩ ሰዎች አሉ። ምን በማድረግ ብር አምጡ ይላሉ። መንገድ አናሳልፈ መኪናዎች መንገድ እየዘጉ ለማፍጠሪያ ነው አምጣ እንጂ እንዲበል እንጂ ከየት የመጣ ሸሪዓ ነው? እስቲ ማስረጃ አምጡ። ሁለተኛ ማስፈጠር የተባለው እኮ ምስኪኖችን ብቻ አይደለም ማንንም ማስፈጠር ይላሉ። ጥያቄው አደባባይ ላይ ነው ወይ የምታስፈጠረው? ሰላት የትልትሰግዱ ነው? መስጂዶች ለምንድን ነው የተቀመጡት? ሊሰገድባቸው ነው አይደል? አደባባይ ላይ ያንንም ያክል ፌስታል ሱፍራ ማለት ነው ዩዘንሶ ቴካዌይ ቃዎች ይሄን ሁሉ ገንዘብ ከመታወጡ ስንትና ስንት ሰው በየቦታው ተፈናቅሏል ተርቧል በየቤቱ ሰው ፊት መቆም ያቃተው ምስኪን አለ ሰው ፊት ላለመውጣት የጨነቀው ከሥራው የተባረረ ልጆቹን የሚያበላው የሚያጠጣው የሌለ ለምን እነዚህን ሰዎች በየቤታቸው እህል አይወሰድ ላቸው ሚበሉት ሚጠጡት ሰልቫጅም ይሁን ለልጆቻቸው ለኢድ ልብስ እንዲያለብሱ ልብስ ለምን አይሰጥም ትክክለኛው ሸሪዓ የመጣበት ከሆነ አላማው ግን ሌላ ነው ልብ በሉ ማስፈጠሪያ ሳንቲም ከሰው መሰብሰብና ለኡነተኞቹ ምስኪኖች ማስፈጠር ማለትና አደባባይ ላይ የዩልኝ ይሄን ያህል እኮ ነው ብዛታችን ከ ባቲ ተነስቶ ስልጤ ድረስ ተፈጠረኮ ኢዩትስቲ ብዛታችንን የሚባል ነገር በፍጹም የለም ስሜታችንን ከማምለክ እንጠንቀቅ ስለዚህ እባካችሁ ተጠንቀቁ አዲስን ነገር አታምጡ ነገ አሁን አብዮት አደባባይ ልንሄድ ነው ብሎ ይዘጋጃሉ ማንና ማን ወንድና ሴት ተቀላቅሎ ወንድና ሴት እሳትና ጭድን ያቀላቀሉ በአደባባይ ላይ እናፈጥራለን መብታችንን እናስከብራለን በየመስጂዱ ጫት እየተቃመበት አይደል ወይ መስጂዶች ሽርክ እየተሰራባቸው ቢዳ እየተሰራባቸው አይደል ወይ ስንትና ስንት ሰው ሚበላው ሚጠጣው ሚለብሰው አጥቷል ለምንድን ነው ለነዚህ ሰዎች ገንዘብ ተሰብስቦ ማይሰጣቸው የጠገበ ሰው ሁሉ አደባባይ ላይ ሄዶ እኔኮ والله ወዴት እየሄድ ነው ወንድምና እህቶች ሆይ እስቲ አምና ለቅቄ የነበረው በእርጋታ ስሙት አንድ ነገር ብዙ ሰዎች ሰሩት ማለት ሐቅ ይሆናል ማለት አይደለም አሁን ሰሞኑን ለምሳሌ በረመዳንስ ተከታታይ ትምርት እየለቀቅን ስለነበር ጥቅምም ስለሌለው ህዝቡም የነቃ ስለነቃ መልስ መስጠት አላስፈለገም ያደባባዩ የኢፍጣር ጉዳይ ብዙ ሰው ስሜታዊ ሆኖ በቃል አልሆነበት እኛ ሰው ስሜታዊ በሆነ ቁጥር እየተነሳ ነው እናወራ እስቲ ስሜቱ ይብረድለት አቡበከር አህመድ ተጠየቀል ተጠየቀ በነገታው በተከለከሉ በነገታው አላማው ራሱ ይፍጣሩ ምን እንደነበር ተነግሯል ተነገረ የሚመጣው ሱስ ኖሮብን ነው አይደለም አስሉ ሲጀመር እዚች ሀገር ላይ ስንት ሰው ተፈናቅሎ ስንት ሰው የሚበለው የሚጠጣው አጥቶ አብዮት አደባባይ ላይና እዚ ቤተል አደባባይ ላይ ያን የሚያክል ላስቲክ አንጥፋ ሴት ልጅ እየሄደች ተምር እየደረደረች ወንድ ከኋላዋ እየቀረጻ ውሃ በሃይላንድ አንድ በጣም ከገረመኝ ፎቶ ውስጥ አንዱ ቶዮታ ኮሮላ ነው መኪና ቶዮታ ኮሮላ አሁን ስንት ገብቷል ከአንድ ሚሊዮን በላይ ሆኗል ሁለት ቴካዌይ ቦክስ ይዟል ልጁ ቴካዌይ ያወቃችሁ ቦክሱ ራሱ 450 ብር ነው አይደል ውስጡ ቺክል ሊሆን ይችላል ደሞ ያለው ከዛ ኮረላውን ደገፍ ብሎ መሬት ላይ እንደዚህ በስታይ ሸራጫማ ተራሸራጫማ እንዳይመስል 100 ብር አውለት ቺብር ምናም ይሸጡ ወጣገር ሸራዎች አሉ እሱ ጂንስ ለብሶ ምናም ስል ተሰርቶለት ልጁ ከሰር መንገል ላይ አፈጠሩ ይላል ይሄ እንደዚህ በደል ታይቶ ማለት ነው በአገራችን እኮ ዛሬ እየተፈናቀሉ በዘር ምክንያት መንገል ላይ ማፍጠሪያ አይደለም እዛው ቆሞ ሴት ልጃቸው ምትበፈርባቸው ሰዎች አሉ ይሉ ሚገደልባቸው አሉ ይሉ እውነት አግራችን ላይ በረከቱ እንዲዘንብ ከሆነ የተፈለገው ኢፍጣር ፕሮግራሙ ምን ነበር መባል የነበረበት ሙስሊሞች ሆይ ያላችሁን ገንዘብ አውጡ መንግስቱም የሚያቀው ፕሮጀክት ነው በዚህ አካውንት ነምበር አስገቡ በመርሳ በወሎ በሐረር በእንደዚህ በአፋር ሄደን እናስፈጠራላችሁ አስለን ያላህ ፊት አልተፈለገበትም ኢፍጣሩ ያው እንደተለመደው ሰው ይቃው ተቃውሞ ግን ሐቁ ነው ያቀዋል ተነገረና አይደል ከአስር አመት በላይ ሰው ዛሬ እያለ ገና እየነቃ ነው አይደል አቡበክር ምን አለ ሲጠየቅ አዳነች አቤቤ ጋር ምን አርገን ነበር አስገብተን ነበር ነግረናታል ያለውን የፕሮግራም ዲቴይል አለ ምን ነው
አንደኛ አለ ትልልቅ የፕላስቲክ ባነሮች አሰርተን ነበር ስለምን ሲባል ስለ አባይ ግድባል አባይና ኢፍጣርን ምን አገናኛቸው በአላህ ይመባቸው ወንድሞች ነው እስቲ ነገሩልኝና ግን ይሄውስ ዝም ልበል አርሙ ልታረም አባይንና ኢፍጣርን ምን አገናኛቸው ምንም አይደል ሁለተኛ ምን አለ በግብጽ ተይዞ የነበረው 7000 ሰው ማስፈጠር ሪከርድ ለመስበር ነበር እንዴ በስልምና እንደዚህ የሚባል ነገር አለ ሀጂ በጋዳ 1000 ሰው አስፈጠረው ነበር ሀጂ ሙልጌ 2000 አስፈጠረው ሪከርዱን ያዙት ማለት ይባላል እንዴ ኢትዮጵያና ግብጽ እኮ ሀጂ በጋዳና ሀጂ ሙልጌ ነገር ነው የሆነው ብለቷል እንዴ والله በከራኩ ገባን ሶስተኛ ክርስቲያን ወንድሞቻችን ሌሎች ወገኖቻችን ሁሉ ይፍጣሩ ላይ ይጣራሉ አለ በሁሉ ተሰዶ የሚበላው ያጣ ወንድም ይያለ ማስፈልገህና የሁሉ ወጪ والله እኔ ቆሎ ነውራችን በዛ ከሰባት ሰባይ በላ ያለው ግን አላ እያንዳንዱ ነገር እየጻፋት ነው ለገይ ሰብሰጠ አሁን ይሄን ሁሉ አሁን እኔ የምናገረው ቢለቀቅ ሚዲያ ላይ ስንት ይስቀበታል ይሄ ፋራ ነው እንደምና ፋራ ቆሎ ስናቸው ፖለቲካና ዲን ያልገባቸው والله እኛ የተቸገረው ፖለቲከኞቹ አላህ ይምራቸውና ሙስሊም ሆነው ፖለቲከኛ የሆኑ ሰዎች ካያችሁ መስጂድና 4 ኪሎ እግራቸው ረግጦ ያቀል እንዴ አቀል የአማራ ፖለቲከኛ ቆን ሰላም አራብቻ ነው የሚከራከረው ሙስሊምም ቢሆን የኦሮሞ ፖለቲከኛ ቆን ስለ ኦሮሞ ብቻ ነው የሚከራከረው ሙስሊምም ቢሆን እኛ የተቸገርነው ዛሬ አንድ እግራቸውን አብዮት አደባባይ 4 ኪሎ ያደረጉ ሰዎች በጠበጡ በአደባባይ ካላፈጠሩ ሪከርድ ካልያዘ እውነት እኔ መመኝላቸው ለና አቡበከር አህመድ ምን ነበር መንግስቱ ጋር ተሰሚነት ስላላቸው ግብጾች ደግሞ ሙስሊሞች ናቸው አይደል ናቸው ትልቅ ስራ አላህን ፍት የሚያስመለጋቸው የትኛው ነበር ኢትዮጵያና ግብጽ እንዲህ ተፋጠው ለሚዲያ የሚያወጡትን ፈሰስ ቁም ነገር ላይ እንዲያውሉት እኛ ሽማግሌ እንሆነ አብይ ሆይ ምን በማድረግ ግብጽ ድረስ በመሄድ በቁርአን ቋንቋ እናውራቸው አስለን ቆይ እይ አባይ ውሃ ማለት የኢትዮጵያም አይደለም የግብጽም አይደለም የሱዳንም አይደለም የዩጋንዳም አይደለም ልብ በሉ የመንደር ወሬ አይደለም ማውራቸው ሸሪዓ ምን ይላል የናይል ውሃ የአባይ ውሃ ምንጩ ከጀነት ነው የሚለው የጀነት ውሃ እዚህ ምድር ላይ ያለው ፍጡራን ጠቅላላ በአግባቡ እንዲጠቀሙበት ነው የታዘዘው ስለዚህ ለኢትዮጵያ መንግስት ያሰበ ለሀገሩ ያሰበ ምን ማለት ነው የሚጠበቅበት ግብጾች ለኛ ቀርብናቸው አይደል በምን በስልምናቸው ከዚህ ሉካም ቡድን ሆኖ ሄዶ ምን ማለት የዚህን ውሃ ጉዳይ ይሄን ያህል አታክርሩት የሚያዘንበው አላ ኢትዮጵያም እኮ ካልዘነበላት እኮ ግድቡ አይሞላ ታቃላ ከላይ ከያዘው አላ ጠብም አይነው ያለው ድልግ ምንድነው ዲፕሎማሲ ምናምን ይሉት ነገር አለ ሱዳንን እዚህም እዛም ሆኖ ተነጋግረው ሰላም ነው ደማውረት ነው ዛሬ የሆነች ኮሽታ ባል አገሪቱ ላይ ሽርክ አንድ ልጅ ደግሞ ያሲን ኑሩን ሲጠይቀው ሰማው ወጣት ነው ልጅ ይሄ ዩቲዩብ ላይ ምናምን እንደዚህ ቪዲዮ ከሚቀርጹት ውስጥ ነው ያሲንም እንደዛው ምን ይላል ኢትዮጵያን የቀረባት ሪከርድ ቀርቶብናል ዛሬ አለ ከዛ ልጁ ያሲን ከሄደ በኋላ ምን ይለዋል ኡስታዝ ትንሽ ስለተውል ቢያው ጥሩ ነበር አለ አለ ሙድ ሚያዝ ሚሉት እኮ ነው ወጣቶች ሁሉ እንደዚህ መሳቂያ አረጋቸው በቃ ያሲን ስለ አባይ ጉዳይ ማውራት ይፈልጋል ስለ ሶማሌ ስለ ኦሮሞ ጉዳይ ማውራት ይፈልጋል ተወልዶ ስላደገባት ስለ ጎንደር እዛ ላይ ስለሚሰራው ሽርክ ግን መናገር አልተረዳችሁ ስለ ሽርክ እስካላወራን ድረስ አላህ አይረዳን ስለ ቢድዓ ከዛም በየደረጃው አላህ ከእንዲህ አይነት ሸር ይጠብቀን ጨርሻለሁ سبحانك اللهم وبحمدك اشهد ان لا اله الا انت استغفرك السلام عليكم ورحمة الله وبركاته አዳዲስ እስላማዊ ዳዕዋዎች ወቅታዊ መረጃዎች እንዲሁም የተለያዩ እስላማዊ ቪዲዮዎች እንዲደርሳችሁ Subscribe ያድርጉ የደውል ምልክቱንም ይጫኑ